በቅድሚያ ለዚህ ለተባረከ ቀን እንኳን ደረሳችሁ። የመዳናችን ምክንያት ነውና መስቀል ለዓለም መድኃኒት ኢየሱስ ክርስቶስ ክብር ምስጋና ይሁን። ነገን በመናፈቅ ደጅ የቆሙ ልቦች የንጋት ችቦ ሲለኮስ የዘመን አጥቢያ ሲበሰር ሰሞርቅሽ ቀን የሚስጥሩ በኢትዮጵያ ምድር ሲከብር ባዲያ በባሽመና አቢሲኒያ ተውባ ህብር ገለዋ ሲሰምር ብራና ገልጬ ሐሳብ አመጣለሁ በብር ገጽ ላይ ቃላት ወልዳለሁ። ክብር ለንግስቷ ለሊቃውን ታምባ የጥበብ አሃዱ የማንነት አልፋ የእውነት መንገዱ የመዳንን ፍሬ ታሪክ ሳትዘነጊ ዳግማው እልኒ ደመራ ያብራሽ ከግዜር ምታወጊ ጠፍታ የከረመች ያችን የመስቀሎፍ ጠርተሽ ምታመጪ በችቦሽ ማዓዛ ከጎጆ አደጃፍ አንቺ ሁሉ ለሙሉ ታዲያ ዛሬ ምን ነው ጎተራሽ ጎደለ ከማራው አዝመራሽ ፍቅር ኮበለለ ጻዳው ማሰሮሽ ምን አገኘውና ዛሬ ተበከለ ኪራቆስ ታላቁ ለንግስት ሌኒ ስፍራውን ጠቆመ ከታሪክ አዋዶ ማን ይሆን ጦቢያዬ አንቺን የሚያስታርቅሽ ከፍቅር አዛምዶ እጣን ለእግዚአብሔር ታዞ አራያም ደረሰ በጣኑ መልእክት ዘመን ተቀደሰ ይሄው በእኛ ዘመን ከእግዚአብሔር የሚያስታርቅ ጸሎታችን ጠፍቶ ግብራችን የቃይል ሁሉ የመሽቶ ነግቶ በሰባት ወረድሜ ብርሃን ፈለቀ ሊያረክሱ ያስቡ ያነከሱ ነፍሶች ግብራቸው ደቀቀ መጭሆንም እየማቅሽ የሚወልቀው ያኮረፈ ሰላም ያኮረፈ ፍቅርሽ ካንቺ የሚታረቀው መስከረም ታላቁ አንተ የወር በኩር በል ወራትን ምከር ከርሞስ እንድገናኝ ስምህ እንዲዘከር የተስፋ ምድር ምሰሷ ጸንቶ የጠፋባት ልጇ ከጉዩዋ ገብቶ እጃነባው አይኗ ፍስሐን አግኝቶ ያነከሰው ልቧ በእግዚአብሔር ተጎብኝቶ አንቺ ሀገር ንግስት ለተዋበው ግርሽ እሾህ ሲጎዘጉዝ የፍቅርሽ ሌማት ላይ ጥላቻን ለማቅረብ ሁሉ የሚቀበዘበዝ ፍርድ የመጣለት አይታያል ሲተክዝ ከአጉራሽ እጆችሽ መስጠትን ሊነጥቁ ሀዘን ደገሱልሽ ነገሽን ሳያውቁ ታናሽናት ይሏታል አይደለች እንዳምና ጸጋዋን ሳያዩ የቤቷን ገመና ዘመን ዘመን ምስል ይመስላል ያልጸና አንተ የወር በኩር በልወራትን ምከር ከርሞስ እንገናኝ ስምህ እንዲዘከር የተስፋ ምድር ምሰሷ ጸንቶ የጠፋባት ልጇ ከጉዩዋ ገብቶ ያነከሰው ልቧ በእግዚአብሔር ተጎብኝቶ እንዳያትሻለው ሐሴት ለሷ በዝቶ ሀገር የሚጸናው የወለደች እናት ማረጓ የሚያምረው ሀገር የሚጸናው የወለደች እናት ማረጓ የሚያምረው እኔነት ተንቆ እኛነት በልጇ ሁሌ ሲዘመር ነው። ገለዋ በድኖ ከመደብ አረፈች ብለው ሲጠብቁ ሆነው ይገኛሉ የመስቀሉ ብርሃን የደመራው ጣን መከራሽን አጥነው አንቺን የሚያነቁ በየቤታችሁ ሆናችሁ ስርጭታችንን በአርትስ ቴሌቪዥን በአገር ውስጥም ከኢትዮጵያም ውጪ ትውልደ ኢትዮጵያና ኢትዮጵያን እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ እንላለን። አብርሃም ግዛው ኢንተርቴይንመንት ከአርትስ ቴሌቪዥን ጋር በመተባበር መስቀልና ባህላዊ አከባበር የተሰኘ ልዩ አውደ ዓመት ፕሮግራማችን ወደ እናንተ እየደረሰ ይገኛል። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። ወደዚህ አንድ እንግዳ ጋብዛለሁ። በተለይ ሰሌሆም የአይምሮ ህሙማን የበጎ አድራጎት ድርጅት መስራች አቶ ሚካያስን ባክብሮት ወደዚህ ጋብዙልን። እጅግ በርካታ ስራዎች ነው እየሰራ የሚገኙ አቶ ሚካያስ በቅርቡ ክቡር ፕሬዝዳንታችን አምባሳደር የኢፌሪ ፕሬዝዳንት ሳህለወርቅ ዘውዴ ጎብኝተውት ነበር። እንዲሁም ከፍተኛ የመንግስት ስራ ኃላፊዎች አይተውታል። እጅግ የሚሰራው ስራ የሚያስደንቅ ነው። ከ200 በላይ የአእምሮ ህሙማንን ማዕከል ውስጥ እየመገበ እየተንከባከበ ድጋፍ እያደረገ ይገኛል።
ደጋግ የሆኑ ልቦች በርካቶች ወደሱ ይሄዱ ድጋፍ ያደረጉለት ገዛ ያደረጉለት ይገኛል። ገና በወጣትነት እድሜው ነው እነት ለመናገር ቦታውን ሄደን ጎብኝተን ነበርና ካይምሮ በላይ ነው። እኛ ኢትዮጵያኖች ካልተደጋገፈን እርስ በርሳችን ካልተጋገዘን ማንንም ሊደግፈን ሊያግዘን አይችልምና ይሄ በዚህ እድሜው በዚህ በለጋ እድሜው ትልቅ መሬት ወይም ቦታ ተከራይቶ ነው እየሰራ ያለውና እሱ ለናግዝ እንደግፍ በቻል ነው መጣ ልንጎበኛቸው አለንላቸው ይገባል ብለን እናስባለን። ለዛም ነው ዛሬ የሚሰራውን ስራ ላለፉት 7 አመታት በርካታ ወጣ ወረድን አልፎ ነው እዚህ ደረጃ የደረሰውና አሁን በመንግስትም ትኩረት ተሰጥቶታል። በቅርቡ የበጎ ሰው ሽልማትም ላይ ተሸላሚ ነበርና እንኳን ደስ ያለበሉት እስኪ ወደዚህ ጋብዙልን ሞቅ ባለ ጭብጨባ። እንኳን ደህና መጣ። እባክህ አረፍ በል እስኪ። እንግዲህ ቀደም ብዬ እንደገለጽኩት ላለፉት 7 አመታት ነው ይሄንን የበጎ አድራጎት ስራ እየሰራ ቆይታ ያረገ ያለው ሚኪ። ከ200 በላይ የአይምሮ ህሙማን ወገኖቻችን እናቶች አባቶች ህጻናት ናቸው እንግዲህ ድጋፍ ያደረገላቸው የሚገኘው በሰለሆም የአይምሮ ሁማን መርጃ ማከል ውስጥ። በጣም በርካታ ወጣ ወረዶችን አልፏል። ኡነት ለመናገር ቦታው ላይ ሄዳችሁ ብታዩት እጅግ ልብ የሚሰብር ልብ የሚነካ በርካታ ነገሮች አሉና ምን ያህሎቻችን ትግስት አለን እንደነዚህ አይነት እናቶችን አባቶችን የአይምሮ ሁማንን ለመንከባከብና በጣም የሚደነቅ ወጣት ነውና ለዛም ነው ዛሬ እንግዳ ያደረግነው በበዓል ፕሮግራም። ሰለሆም የአይምሮ መርጃ ማህበር እንግዲህ በወጣትነት እድሜው ነው ገና ይሄንን ድጋፍ ያደረገ ስራዎች እየሰራ ያለው ቀደም ብዬ እንደገለጽኩት። ሚኪ መጀመሪያ እንኳን አደረሰ። እንኳን አብሮ አደረሰን። በቅድሚያ እንኳን ለ2015 የመስቀል በዓል በሰላም አደረሳችሁ ማለት ወዳለሁ። መልካም። እንግዲህ ሰለሆም በቅርቡ የኢፌዲሪ ፕሬዝዳንት ክቡር ሳህለወርቅ ዘውዴም ጎብኝተውት ነበር። ሌሎችም ከፍተኛ የመንግስት ስራ ኃላፊዎች እየመጡ ከዚህ ከበጎ ሰው ሽልማት በኋላ ላይ በደንቡቅናን ያገኘ ከውጭም ድጋፎችን ያገኘ ነበርና እስኪ መቼ ተመሰረተ እንዴት ነው አመሰራረቱ የሚለውን አጠራ አድርገህ ግለጽልን ከዚህን እነሳ። እሺ አመሰግናለሁ። ሰለሆም የአእምሮ ህሙማን መርጃ ማህበር የተመሰረተ 2008 ዓመተ ምህረት ላይ ነው። እንግዲህ የመመስረቱ ዋና አላማ እንግዲህ በአባቴ ምክንያት ነው ማለት ነው። እሱም የክፍለ ሀገር ተሳቢ ሹፌር ነበረ። ከአንዱ ሀገር ወደ አንዱ ሀገር ተሳቢ መኪና ይዞ እየሄደ ቁርስ ይበላል ማለት ነው። ከረዳቱ ጋር እጁ ሊታጠብ ወጣ። ሲመለስ ግን የሚጠጣው ሻይ ውስጥ መድኃኒት ገብቶበት ነበረ። ከዛ በኋላ ነው ያንን ሻይ ጠጣ፣ ራሱን ሳተ። ከዛ በኋላ እንግዲህ ቆሻሻ የሚጸየፍ ሰውዬ ቆሻሻ ውስጥ ተገኘ ማለት ነው። በብዙ ድካም በአያቴ ጥንካሬ ሊገኝ ቻለ። ግን በአማኑኤል ሆስፒታልና በጸበል ሊድን ቻለ። ግን ከጊዜ በኋላ በኤሌክትሪክ አደጋ ህይወቱን አጣ ማለት ነው። ከዛ በኋላ ነው እኔም እንግዲህ እድሜ በደረሰ ቁጥር የአእምሮ ህመምተኛ በማይበት ሰዓት ላይ ምን ሆኖ ይሆን የሚል ጥያቄ ውስጥ ያድር ነበረ። ምክንያቱም አንድ ሰው ካለምንም ምክንያት ተሳቢን ያህን መኪና እያሽከረከረ ሄዶ እንግዲህ በሰንሰለት የሚመጣ ከሆነ ይህ ሰው ምን ሆኖ ይሆን የሚል ጥያቄ ስላደረብኝ እንደ እግዚአብሔር ፍቃድ አንድ ብዬ በሽንቁሩ ቅዱስ ሚካኤል ቤተ ክርስቲያን የግለሰብ ቦታ ተከራይቼ ጀመርኩ ማለት ነው። ማህበሩ አሁን ያለበት ወቅታዊ ሁኔታ ምን ይመስላል? እንደው አሁን ላይ ከ200 በላይ የአእምሮ ህሙማን አረጋውያንና ህጻናትን እየረዳ በህክምናም በስለ ልቦናም እንዲሁም በመንፈሳዊ አገልግሎት እያገለገለ በርካቶችን ወንድሞቻችን እህቶቻችንን ወደ ስራ ዓለም እየቀላቀለ ይገኛል። ከአገር ውስጥ ብቻ ሳይሆን እንዲሁም ከውጪ ያሉ ዜግነታቸው አሜሪካ የሆኑ ኬንያዊ የሆኑ ወገኖቻችንንም እንደዚሁ ከጎዳና ላይ በማንሳት ለሀገራቸው ማብቃት ችለናል ማለት ነው። እንግዲህ ከዚህ በፊት እንግዲህ ማህበሩን ቀደም ብዬ እንደገለጽኩት የተለያዩ ሰዎች ድጋፍ ያደረጉ ነው ያሉትና
በተለይ አይምሮ ህሙማን ላይ ያለው ግንዛቤ ገና ነው ብዬ ነው ማስበው። አሁንም ባለው ህብረተሰቡ ላይ እኛ መተንም ባየንባቸው ወቅቶች በተዟዟርንባቸው ወቅቶች እጅግ ልብ የሚነኩ እናቶች አባቶች በተለይ ህፃናቶችም አሉና ከህብረተሰቡስ አሁን ያገኛችሁ ያላችሁት ድጋፍ ምን ይመስላል እስኪ? አው አሁን ላይ ያለንበት ሁኔታ እንግዲህ አሁን ቦታውንም ራሱ ተከራይተን ነው መጣችሁ እንዳያችሁት የእንጦጦ ቅዱስ ራጉኤል ኤልያስ ቤተክርስቲያን ይዞታ የሆነውን ቦታ ተከራይቼ ነው እየሰራ ያለሁት። አሁን ላይ መምጣት የጀመሩ ቢሆንም አሁን ላይ ባለው ሁኔታ ቁጥራቸው ከለት ወደለት እየጨመረ ከአቅም በላይ የሆነ ችግሮች ቢያጋጥሙንም እንግዲህ ከእግዚአብሔር ጋር እየተቋቋም ነው እያለፍ ነው ነው። አሁንም የመንግስት አመራሮች ታዋቂ ሰዎች አርቲስቶች አባቶች እንዲሁም እናቶች ማከላቸውን መጣው እንዲጎበኙ ሊበዙ አጋጣሚ ጥሪና ቀርባለሁ። ምክንያቱም አንድ እንጨቶቸውን ይነዳል እንዴ አይነድማር በጋራ በመሆን እኛ ጋር ያሉትን ብቻ ሳይሆን ጎዳና ላይ የወደቁትን ዛሬም የኛን እጅ እየጠበቁ ያሉ ብዙ አባቶች ብዙ እናቶች ወንድሞች ተስፋ ይጣልባቸው ማለት ነው የኛን እጅ አሁንም እየጠበቁ ነውና በዙ አጋጣሚ በህብረት ሆነን አንድ ላይ ሆነን እነዚህ ሰዎች የመታደግ ስራ እንድንሰራ አደራም ጭምር ነው ላስተላልፍም ወደው። ቦታችን እንጦጦ ቅዱስ ራጉኤል ወኤልያስ ቤተክርስቲያን 300 ሜትር ዝቅ ብሎ ነው ማለት ነው አስፓልት ዳር ነው። አው እንግዲህ እዛ ቦታ ላይ ሄዳችሁ እንድትጎበኛቸው በተለይ ደግሞ አለንላችሁ ወገኖቻችሁን ድጋፍ ማድረግ በተለይ እርዳታ ማድረግ ብቻ ነው በያላስብም እንክብካቤ ማድረግና ፍቅር መስጠትም የተሻለ ነው በያስባለሁ። እዛ ባየንባቸው ወቅቶች ከተለያዩ አካባቢ ከውጭም ከሀገር ውስጥም ድጋፎች አሁን ያገኛችሁ ነው። ትልቁ ግን ችግራችሁ የቦታ ችግር ነው። እንደተመለከትኩት ቦታው ሰፊ ነው ግን በክራይ ነው እየሰራችሁ ያላችሁትና በዚህ አጋጣሚም እንግዲህ ይሄንን ፕሮግራም ለሚከታተሉ በሀገር ውስጥም በውጭም ያሉ ድጋፍ እንዲያደርጉላችሁ መታስተላልፈው መልእክት ካለ ድልስጥ። እሺ ያው መጀመሪያ ሁሉም ነገር በሐሳብ ነው አይደል? ሐሳብ ይቀድማል ከገንዘብ ከመርዳት ከብዙ ነገር እና የመጀመሪያው ጥሪያችን መጣችሁ ማከላችን እንድትጎበኙት ነው። መርዳት የሚችል ከሐሳብ ነው ሐሳብ ነውና ከሐሳብ ወደ እንግዲህ ሰሊዮምም ሲጀመር ሐሳብ ይዞ ነው የተነሳው ገንዘብ ይዞ ሳይሆን እና ከእናንተ ብዙ ነገሮችን እንጠብቃለን። በጣም አባውን ሰዓት ላይ 85% የመዳኒ ተጠቃሚዎች ናቸው። አሁን ላይ በአገራችን ሁኔታ የመዳኒ ተጥረት ምን ያህል ላይ ደረጃ እንደደረሰ ሁላችንም እናውቀው ነውና በዙ አጋጣሚ የመንግስትም ባለሀብቱም የተለያዩ ሰዎች ማዕከላችንን መጣችሁ በመጎብኘት እነዚህን ችግሮች እንድትፈቱልን አደራ ለማለት ወዳለው። አሁን በዓል በመሆኑም እንግዲህ ከእናንተ ወደ እናንተ ጋር ስመጣ በራሱ ተደውሎልኝ እንደዚሁ አንድ ህመምተኛ ድንገት ታሞ ወደ ሆስፒታል ለመሄድ እንግዲህ ራይዱላ ነው ተጠቅመን ይሄር ነው ራሱ ቋሚ የሆነ አምቡላንስ ራሱ ባለመኖሩ ማለት ነው እና በየመስራ ቤቱ በየጥጋጥጉ ለጨረታ ያዘጋጃቸው በርካታ ሰዎች አሉ መኪኖች አሉና እነዚህን መኪኖች መጣችሁ በመስጠት ወገኖቻችሁ በህይወት እንዲተርፉ ትልቁ ሚና እንድትጫወቱ በዛ አጋጣሚ አደራ ለማለት ወዳለሁ። አንድ ሞቶ አላችሁ እስቲ እሷን ሞቶ በላት። አው ደግ ልቦች ከውብ ፊቶች ይበልጣሉ። ልክ ነው አይደል? በመጨረሻም እንኳን አደረሳችሁ መተላቸው አካላት ካሉ እድል እንሰጣል። እሺ ለመላው የኢትዮጵያ ህዝብ በተለይ ለክርስትና እምነት ተከታዮች እንኳን ለታላቁ ለመስቀል በዓል በሰላም አደረሳችሁ። እንግዲህ ማመስገን ከሌ ከሌ ማለት ይከብዳል። ደግ ልብ ያላችሁ ሁሉ ኢትዮጵያኖች እንኳን አደረሳችሁ። ዛሬም ነገም ወደፊትም እንደማትለዩን ባለሙሉ ተስፋ ነን። አመሰግናለሁ። የስለሆም አምሮ መርጃ ማከል መስራች ወጣት ሚካኤል ለገሰን እጅግ አርገና አመሰግናለን። እንትሰራቸውንም ስራዎች ደግሞ እኛም እንደዚሁ ለህብረተሰቡ ማድረስ አለብን። ስለዚህ ሁላችንም ልንደግፍ ልናግዝ ይገባል ብለን እናስባለን። አድራሻውን አንድ ጊዜ ድገምላቸውና መተው እንዲጎበኙ እዚህ ያሉት ታዳሚዎቻችንም በየቤታቸው ስርጭታችንን የሚከታተሉም ያሉ ታዳሚዎች እንግዲህ እንዲጎበኙ
እንዲመለከቱ ነው በዚያ አጋጣሚ መልእክታችንን እኛ እናስተላልፈው። እሺ በድጋሜ ያው አድራሻችን እንጦጦ ቅዱስ ራጉኤል ወኤልያስ ቤተክርስቲያን 300 ሜትር ዝቅ ብሎ ነው። በ6 ኪሎ ለሚሄዱ 6 ኪሎ በሚሄዱ በእንጦጦ ማርያም ወይ ደሞ በሽሮ ሜዳ በኩል በሽሮ ሜዳ ለሚሄዱ ደሞ በእንጦጦ ማርያም በኩል ማለት ነው። በአዲሱ ገበያ በኩል ደሞ ለሚሄዱ በፍተሻ በኩል ወደ ፓርኩ በሚያስገባው መንገድ ማለት ነው። ክብረት ይስጥልን ላለን ሞቅ ባለ ጭብጨባ እባካችሁ ወደ ቦታው ሸኙልን። የምትሰሯቸው ስራዎች ደሞ በመድር ብቻ ሳይሆን በእግዚአብሔር ዘንድም በረከት ያሰጣችኋልና በድጋሚ ክብረት ይስጥልን ላለን አመሰግናለሁ። እንዲያ እንዲ ያለን ወደ መጨረሻው ፕሮግራም ላይ ደርሰናል። እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምትታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከ መጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ። በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ። ልክ እንደ እናት የሚሆንላችሁ ባንክ። ህልሞን ይመንዝሩ። እናት ባንክ ማን እንደ እናት። እንኳን ለአዲሱ አመት በሰላም በጤና ደረሳችሁ። አዲሱ አመት የሰላም የስኬትና የብልጽግና እንዲሆን ንብ ኢንሹራንስ ልባይ ምኞቱን ይገልጻል። አዲስ አመት አይደል አዲስ እቅድ ይወጥናሉ እቅዶንም ይተገብራሉ። ታዲያ ብዙ ሀብት የሚያፈሱበት እቅዶ ከግቡ ይደርስ ይሆን ብለው ተጨንቀዋል? አያስቡ። ለሚኖርቦ የንብረት ያላፊነትና የህይወት ያደጋ ስጋት የአእምሮ ሰላም እንዲያገኙ የብልሆች ምርጫ የሆነውን ንብ ኢንሹራንስ አጋሮ ያድርጉ። ሁልጊዜ ለደንበኞቹ እርካታ የሚተጋው ኩባንያችን በዘመናዊ ቴክኖሎጂና በሰለጠኑ ሰራተኞቹ በመታገዝ በመላው ኢትዮጵያ በከፈታቸው ቅርንጫፍ ጽህፈት ቤቶችና አገናኝ ቢሮዎች እርስዎን ለማስተናገድ ዝግጁ ሆኖ ይጠብቀዎታል። ይምጡ ይጎብኙን። የአዲስ ዓመት የኢንሹራንስ እቅዶን ከንብ ኢንሹራንስ ጋር ያድርጉ። መልካም በዓል። የብልሆች ምርጫ ንብ ኢንሹራንስ ኩባንያ አክሲዮን ማህበር። Let's go.
ሰው አሲያሴ ንጻውት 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 አሲያሴ የእግዚአብሔር ስጦታ ሰንደቅ ዓላማ ሽከፍ አድርጊው በደልታ ሃሎ አዲስ አበባ ሃሎ ወደ አገሬ ልግባ ቶሎ
I'm not afraid to die.